ጌታ ሆይ እናመሰግናለን ከኛ ጋር በእኛ ውስጥ በዙሪያችን ስላለ ስም ይባረክ መንፈስ እየፈሰሰልን ስላለና ክብራለን ዛሬ ደግሞ ወደ ሌላ ወደ ማናቀው ክብር ወዳ ላይየነው ወዳ አልተለማመድነው ክብር ስለምንታስገባና ክብራለን ቃለ መንፈስና ህይወት ነው በኢየሱስም ግለጥልን ፊደል ሳይሆን የቃለ መንፈስ እንዲያገኘን በኢየሱስም ጸልያለሁ እኔንም ታናሽ ባሪያህን በመህረት በደም ሸፍነኝ በጌታ በኢየሱስ እጨብጭቡ ለጌታ አሜን ጥቂት ቃል እናገራለሁ መናገረው ስለ ጸሎት ነው እስቲ ጸሎት በሉ እኛ ኢትዮጵያውያኖች በጣም ነው የምንጸልየው ግን እንዴት እንደምንጸልያና እግዚአብሔር አምላክ የፕሪንሲፕል የመርህ አምላክ ነው ከፕሪንሲፕል ውጪ ምን ሄድ ከሆነ እንለፋለን እንጂ ውጤት ማግኘት አንችልም ብዙ ሰዎች ይጸልያሉ የሚጸልዩት ግን እንደ እግዚአብሔር ቃልና እንደ እግዚአብሔር ሐሳብ ስላልሆነ ጸሎታቸው ውጤት የለውም እግዚአብሔር አማርኛ እንግሊዘኛ ዕብራይስጥና ግሪክኛ አይደለም የሚሰማው እግዚአብሔር መንፈስ ከእግዚአብሔር ጋር ኮሙኒኬት እናደርገው በመንፈስ ነው እዚህ በመንፈስ ነው አማርኛ ለሰው ነው እግዚአብሔር ከአማርኛ ጀርባ ያለውን መንፈስን ነው የሚሰማው አሜን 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 ጌታ ኢየሱስ በመድር ላይ ሲመላለስ ሰዎች እስኪናገሩ ጠብቆ አይደለም የሚሰማቸው የሰው ቤት ሄደው ቆጭ ብሎ በልባቸው ያሰበው ያለውን ሐሳባቸው እሱ በቋንቋ ይመልስላቸዋል አሜን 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 እግዚአብሔር ገና በሐሳብ ደረጃ ያለ ይሰማል ብሎት ከጎናቸው ያለ ወደ ቃል ከመቀየሩ በፊት ኦሬዲ ሰማይ ሰምተዋል አሜን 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 ስለዚህ ሰዎች የቃላታቸው ብዛት ያማርኛቸው ውበት መሰካካት ጸሎታቸው የሚሰማ ይመስላቸዋል እግዚአብሔር ግን እንደሱ አይደለም ጸሎት ዛሬ ስለ ጸሎት የሆነ ሁለት ቁልፍ ሰጣቸዋል አሜን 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 ይሄ ጸሎት መነግራችሁ አንደኛ እንዴት አርጋችሁ ከውስጣችሁ አኖይንቲንግ ወይም ቅባትን ማብዛት እንደምትችሉ ማሮ ባህታናማ ዛሬ ይሁን ቅባት ከቁርጭምጭሚት ጉልበት ከጉልበት ወገብ ከወገብ አንገት አንዳንዶቹ ደግሞ እየዋኙ ውስጥ ይወጣሉ በኢየሱስ አሜን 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 ኢየሱስ ጌታ ኤፌሶን ምዕራፍ 3 ላምቦ ኤፌሶን ምዕራፍ 3 ላምቦ ሁሌ ማነበው ቃል ነው ዛሬ በሌላ መልኩ ነው ማነበው እሺ ኤፌሶን ምዕራፍ 3 ከ18 ጀምሬ ከ14 ጀምሬ ላምብ በደንብ እንዲገባን ስለዚህም ምክንያት በሰማይና በምድር ያለ አባትነት ሁሉ ከመሰየምበት በአፊት እንበረከካለሁ ሲምበረከካለሁ የምድር ሁሉ ቤተሰብ ስያሜ ከመያገኝበት ይላል አዲስ ትርጉም በአባታችን በእግዚአብሔር ፊት እንበረከካለሁ ጳውሎስ ተንበርክኳል አሁን አስቡት እስር ቤት ውስጥ ሆኖ ተንበርክኳል ታላቁ ሐዋርያ ተንበርክኳል የተንበርከከው ደግሞ ለዚህ እንደዚህ ብሎ ነው በመንፈሱ ያማሃታንዳ በውስጠኛው ሰውነታችሁ በኃይል እንድትጠነክሩ ሰው በመንፈሳዊ ዓለም ላይ ታላቅ የሚሆነው የእግዚአብሔር መንፈስና የሰውየው መንፈስ ከተጣመሩ ብቻ ነው የእግዚአብሔር መንፈስና የሰው መንፈስ አብሮ ያልሰራበት ቦታ ሁሉ የእግዚአብሔር ሥራ አይባልም የእግዚአብሔርን ሥራ የእግዚአብሔር ሥራ የሚያደርገው የእግዚአብሔር መንፈስ ካንተ መንፈስ ጋር ሲሰራ አሜን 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 ስለዚህ ጳውሎስ ለኤፌሶን ሰዎች የሚጸልየው በኔ ሆነ ይድረስባቸው ይላል መንፈስ አገኝቶኛል እስር ቤት ሆኜ ሶስተኛ ሰማይ ጉብኝት አደርጋለሁ ይላል ዛሬ ይሄ ጸሎት ማን ሰው ይሁት ላይ ይሰራ የእግዚአብሔር መንፈስ የውስጠኛው ማንነቱን ጠንካራ የሚያደርግለት አንድ ሰው አለ መንፈሳዊ ጃያንት ሆኖ ከዚህ አደረሽ የሚወጣ ሰው አለ በመንፈሱ በውስጥ ሰውነታችሁ በኃይል እንድትታረቁ እንድትጠነክሩ እዚህ እንድትጠነክሩ ወል
አንዳንድ ሰው ፊዚካሊ ትልቅ ነው መንፈሱ ትንሽ ነው አንዳንዱ ደግሞ ቀጫጫ ሆኖ የውስጥ ሰውነቱ ኃይለኛ አለ ገና ልሳን መናገር ሲጀምር ሰማይን ጎትቶ የሰው ቤትም ያስገባ ሰው አለ ገና ሃሌሉያ ሲል ሰማይ ሰማይ የሚሸጣቸው ሰው አለ ይሄን ነው ይያለ ያለው ጳውሎስ በመንፈሱ በሉስቲ ባካች ዛሬ የእግዚአብሔር መንፈስ መንፈሱን አግኝቶ እንዳንበሳ ከዚህ አደረሽ የሚወጣ አንድ ሰው አለ አያያያያያያ ገና ስትዘምር የሆነ ነገር ይሆናል አሜን የእግዚአብሔር መንፈስ መንፈስን አገኘ ማለት ኦያ ባጋታንዳ ይሄ ጸሎት በጌታ በኢየሱስ ስም ዛሬ ባንድ ሰው ላይ ይመጣል አሜን ክርስቶስም በልባችሁ በእምነት እንዲኖር እስቲ በሉ ክርስቶስም በእምነት እንዲኖር አስረዳችኋለሁ በኋላ እንደ ክብሩ ባለጠግነት መጠን ይስጣችሁ የናንተ መሰረትና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ድረስ ትሞሉ ዘንድ ዋና መናገርበት ቀጥሎ ያለው ቃል እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻል ቁጥር 20 ሁላችሁም አንብቡልኝ እንግዲህ በእኛ እንደሚሰራው ኃይል መጠን በሉ ከምንለምነው ወይም ከምናስበው ሞና ማህታ እንደማለ ይኸውልህ ለምነ ትልቅ ካደረከው በላይ አእምሮ አስቦ ሊደርስበት ከሚችለው በላይ እግዚአብሔር በህይወት የሚሰራው ይላል በእኛ እንደሚሰራው ኃይል መጠን ነው አሜን ይኸውላችሁ ብዙ ሰዎች የለመናቸው ብዛትና ርዝመት ከእግዚአብሔር ጥያቄ የሚያስመልስላቸው ይመስላቸዋል ስህተት ነው እግዚአብሔር የሚሰራው በአንተ ውስጥ ባለው ኃይል መጠን ነው አሜን ዛሬ አሜን ውስጣችሁ ያለው ኃይል በኢየሱስ ስም ይበዛል አሜን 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 ብዙ ሰዎች ይንበረከካሉ ከተንበረከኩ በኋላ ለተወሰኑ 30 ደቂቃ ወይ አንድ ሰዓት ወይ ለተወሰነ ሰዓት መጸለይ ሲጀምሩ መለኮታዊ የሆነ ደስታ ይቆጣጠራቸዋል ደስታ መንፈሳቸውን ሲቆጣጠር በዛች ሰዓት ላይ አሜን ብለው ጸሎታቸውን አቁሙ ይነሳሉ ይሄ ነው የመጀመሪያው ትልቁ ስህተት መጀመሪያ ጸሎት ለመጸለይ መንፈስ በእግዚአብሔር ደስታ ውስጥ መግባት አለበት አሜን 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 የእግዚአብሔርን ፕሬዘንስ የእግዚአብሔርን ሃሎት የእግዚአብሔርን ደስታ መንፈስ ሲይዘው ያን ጊዜ ጸሎት ትጀምራለህ ማለት ነው ተጨርሳለህ ሳይሆን ትጀምራለህ ማለት ነው ለምን ባንተ ውስጥ የእግዚአብሔር ኃይል መምጣትና ማለፍ ጀምሯል ማለት ነው ያን ጊዜ እንደዚህ ትላለህ ከጸሎት ከተንበረከከበት ተነሳና ሙራ ማህታንዳ ጣላቶቼ ወዴት ናቸው አሁን ሰማይና እኔ ተገናኘናው ስገብቶኛል መንፈሴ ሰማይ ነክቷል ጣላቶችን አሁን መታቸዋል ማለት ነው ዛሬ በህይወት አይተ የማታቀው ደስታ አሜን ወያ ማጋታ ናማንዶ እኔ መናገረው ደስታ ስለ ፕሌዥር አይደለም የሆነ በነገሮች ላይ ያለ ደስታ አይደለም ከውስጥ ፈንቅሎ ስለሚወጣው ዲቫይን ጆይ ነው እኔ ማውራው የመንፈስ ፍሬ ስለሆነው ደስታ ነው ማውራው ዛሬ ከውስጥ እንደወንዝ በኢየሱስም ይፈሳል ስጸልይ ደስታ እስኪሰማህ ድረስ ጆይ አንስፒከብል እስኪገባ ድረስ ዝም ብለህ ጸልይ መጸለይ ካቃተ ተንበርክከ ዘምር መዘመር ካቃተ በልሳን ተናገር አንድ ሰዓት ቢፈጅብህ ሁለት ሰዓትም ቢፈጅብህ ያ ደስታ ወደ አንተ እስኪመጣ ድረስ ጠብቀው አምልክ ሐሳብን ኮንትሮል አድርግ ነገሮችን ሁሉ አምጣ ልክ ሰማይና አንተ ስትገናኙ ያን ጊዜ ጣላታ ወዴት ነው ብለው ማረካታና አሁን ገብቶኛል ትላል ጆሮ ይግላል እጅ ይግላል ታቃለህ አንተና ሰማይ እንደተገናኛችሁ ታቃለህ ቁመት ረጅም ሆኖ ይታያል ጣላቶች ትናንሽ ሆኖ ይታያል ያን ጊዜ ነው ጸሎት የሚጀምረው አሜን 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 የመንፈስ ጸላዮች እዚህ ምድር ላይ እነሳሉ ዛሬ ዝም ብሎ አማርኛ የሚጸልዩ አይደለም ውጤት አልባ ጸሎት የሚጸልዩ አይደለም ሰማይን ጎትተው ወደ ምድር የሚያመጣው ሐዋርያትም በአንድ ቤት ውስጥ ተሰብስበው ሲጸልዩ ይላል ተቀምጦ የነበሩበት ቤት ክብር ተሞላ ይላል እነሱ እስኪሰማቸው ድረስ ቤቱ የቤቱ መሰረት እስኪናወጥ ድረስ ሰማይ መጣ አሜን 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 ዛሬ እንደዚህ አይነት ጸሎቶች አሜን
አምላክ የቀብቶ ለምድራችን ያስነሳ የሆነ መንደር ውስጥ ይገባሉ መንደሩን ማማማማማንታ ሪካታታታታኖ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ አሜን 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 በሉ ባካሽ ደስታ እስኪሰማ ጸልይ በሉት ከጎናችሁ ያለ ደስታ ማውራውኒ ስለ ዲቫይን ጆይ ነው አምሮ ብዙ ፕሮብለሞች ኖሮት ብዙ ጥያቄዎች ኖሮት አረንዴ ጆይስ አንዳንዴ ብዙ ተጨንቀ አምሮ ተይዞ መድረክ ላይ ወጥተ ስዘምር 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 ከውስጥ የሚፈነቅል ደስታ አግኝቶ አገ በጣም ያገኘኛል በፍጹም ልደሰት አልችልም ብለህ አስበ ገና መድረክ ላይ ስትወጣ የሆነ ዘይት ነገር እዚህ ጆሮ ላይ ፈሳ ትክክል አው ይወላችሁ ምን ያረጋችኋል መሰላችሁ እግዚአብሔር የመጣችሁበትን ፕሮግራም ሁሉ ያሰርሳችሁና ማይኩን ስትይዙ ልክ ሰውነታችሁ ራሱ ክብደቱ ይቀንስ ይቀላል እንደ ላባ ነገር ይሆናችሁ ይመስላችኋል አየር ላይ የምትበሩ ነገር ይመስላችኋል ያን ጊዜ ዲያብሎስ ወየው ጉዴላል ለምን መንፈሳ ዓለም ላይ ፖዚሽንህን ቀይረሃል ከፍ ብለሃል ሜንታ ፓንዳ ለምን መሰለ የተቀመጥከው ከክርስቶስ ጋር በእግዚአብሔር አብቀኝ ነው ደስታ ተሰማ ማለት ዲቫይን የልጅነት ፖዚሽንህን ተቀበልክ ማለት ያን ጊዜ አጋንን ታውቃለህ ከጎናችሁ ያለው ሰው ጌታ ኢየሱስን በተቀበልክ ጊዜ በሉት በሲኦልም ያሉ በምድር ላይ በሰው ውስጥም ያሉ አጋንንቶች ሁሉ ስላንተ ሰምተዋል አላወቅም ሰምተዋል ሉሲፈር ሰምተዋል ዲያብሎስ ሰምተዋል ጥንቆላ ሰምተዋል ምን ብሎ ሰምተዋል በሰማያዊ ስፍራ ከክርስቶስ ጋር ተሰውሮ ተቀምጧል የሚል ተሰምተዋል ዛሬ በኢየሱስ በልጅነት ፖዚሽን ምረማከታንዶ ባንተ ላይ የተሰራውን የዲያብሎስ አሰራር ትገለባብጣው እግዚአብሔር በመድር ላይ ባንተ መስራት የሚችለው ባንተ ውስጥ እንዳለው ኃይል መጣለ አንተ ውስጥ ያለው ኃይል ካነሰ ኃይል ያላቸው ሰዎች ጋር እንደመሰለ ያለበት according to the power that works in us ያላችሁ የእግዚአብሔር መንፈስ ሲነጋችሁ ለቅሷችሁ ራሱ ይጣፍጣል ሐዘን አይደለም እያለቀሳችሁ ቆሉ እንባችሁ በዚህና በዚህ እየፈሰሰ ነው ከዚህ ውስጥ ግን የሚወጣው ደስታ አይገርምም መንፈስ ቅዱስ ሲመጣብህ ለቅሶ ራሱ የሆነ ማሩባ ከታና ለቅሶ እያለቀስክ ቆሉ እያለቀስክ ነው ውስጥ ግን በደስታ ተሞልቷል አምላኬ እንደዚህ ያለኝ ከውስጥ የሚፈነቅል ዲቫይን ደስታ መሰጣቸዋለሁ ሰላሜን እሰጣቸዋለሁ ሰላሜን ተውላቸዋለሁ እኔም እሰጣቸው ሰላም ዓለም እንደሚሰጥ አይደለም የተባለው ያ መለኮታዊ ደስታ ዛሬ ከመንፈስ ውስጥ መፍለቅ ጀምሯል እስቲ ደስታ በሉ ባካችሁ አንዳንዴ እኮ ይላችሁ እዝን ብላችሁ ልባችሁ ተሰብሮ በቃ ተስፋ ቆርጣችሁ መፈጠራችሁን ጠልታችሁ ምን ነው ባልተወለድኩ ብላችሁ ከዛ ለማግሩምረም ቤት ከፍታችሁ ያቺ ክፍል ቆልፋችሁ ስትንበረከኩ ገና መናገር ሲጀምሩ ጌታ ደመናውን ያመጣና የሆነ ነገር ያከናንብህና ኧረ እኔ አልሞትም ብለህ ትወጣለህ ገና ሄዳለሁ ትላለህ የምሄድበት አለኝ የታየኝ ለምን የደስታ ኃይል አንተን አገኝቷል ሞት ረስተህ ሌላ ህልም ሌላ ራእይ ሌላ ኃይል ይዘህ ትወጣለህ አምላኬ እንደዚህ ያለኝ ተስፋ ቆርጠው የገቡ ዛሬ በብዙ ድልና ደስታ እንዳንበሳ ከዚህ አደራሽ ይወጣሉ በኢየሱስ አንዱ ነኝ የሚል ጮክ ብሎ አሜን ይበል ሻባጋታ ህይወትን የሚሰጥ መንፈስ ነው ደስታን የሚሰጥ መንፈስ ነው ክብርን የሚያለብስ መንፈስ ነው አሜን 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 እንደዚህ የሚሉ ሰዎች አሉ ዛሬ ኃይልን በሚሰጠኝ በክርስቶስ መማር እችላለሁ ማገልገል እችላለሁ መወለድ እችላለሁ መፈወስ እችላለሁ ለምን በእኔ ውስጥ ኃይል ይጨምራል ዛሬ ተጎናችሁ ያለው ሰው ዛሬ ኃይል ተቀብዬ ነው መውጣው ድገምና በል በጌታ በኢየሱስ ድገምና በል በጌታ በኢየሱስ አዎ አዎ እግዚአብሔር
ዓለምን ሁሉ እንድትወረጣርቶ ዛሬ በጨለማ ክፍል ውስጥ ያቃሰት ከታድራለ በጌታ በኢየሱስ የመለኮት ደስታ ይመጣብሃል አቧራን ከልብስ ላይ አራክፈ ተነሳን ጊዜ ያለፈብኝ አትበል የሰማይ አምላክ እግዚአብሔር ጊዜን አያቅም እሱ በዘላለም ክልል ውስጥ የሚኖር አምላክ ነው በጌታ በኢየሱስ 20 ዓመት ያለፈብ ዛሬ አምላክ እንደገና ሪስቶር ያደርጋል አሜን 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 አያያያያያ አንዳንድ ሰዎች ይጸልዩኮ መጀመሪያ ሲንበረከኩ እንደዚህ ብሎ ድምጻቸውን ሰለል አርገው ነው የሚንበረከኩት 30 ደቂቃ ሙሉ ምንም አይሉ አንድ ሰዓት ምንም አይሉ ሁለተኛው ሰዓት ላይ ስትሄዱ ምም ማለት ይጀምራሉ ምም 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 አከባቢ ያሉ አጋንንቶች ሁሉ በቃ ተነሳ ይላሉ ሞተሩ ተነስተዋል ይላሉ ወየው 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 ይላሉ በቃ ቻው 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 ይላሉ ይሄ ሰውዬ ከሰማይ ጋር ተገናኝቷል ይላሉ አሁንስ የሱ ነገር ለቀን ሌላ ፕሮግራም እንያዝ ይላሉ በጌታ በኢየሱስም ዛሬ የብዙ አመት ነገራቸውን የሚያስለቀቀው የጸሎት መንፈስ የሚቀበሉ ሃያላና አሜን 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 በኢየሱስም የጸሎት መንፈስ አጥንታችሁ ውስጥ ይገባል ዛሬ ራባጋታታታታ አሜን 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 ቁጭ በሉ ኢየሱስ ጌታ ጸሎት ስትጸልዩ የመጀመሪያዎቹ ጥቂት ሰዓታት ወደዳችሁም ጠላችሁም ከመንፈስ ዓለም ጋር መገናኘት አትችሉ በአብዛኛው አናን ግዜ ያለ በሰከንድ አባቶ ይስጥሉ አኖይንቲንግ ይስማቸዋል ብዙ ግዜ ግን እንደሱ አይደለም በትሉ በትገስጹ ኖ ያንቀን ነው እናንተ ቀን ያንቀን ነው እናንተ ቀን ተዘምራል መንፈስ ይሙላባችሁ እንጂ ወይንጠጃ ተስከሩ ይማባከን ነው ካለ በኋላ እንዴት ይሙላባችኋል በመዝሙርና በዘማሪ በመንፈሳዊ ቅኔ በልባችሁ ለጌታ ተቀኙና ዘምሩ ለምን መንፈስ እንዲሞላባችሁ ስትዘምር ጌታን አንድ ጊዜ ይሁን እንደ ዋይፋይ ኮኔክት ካደረክ ማላባ ያባታ ራካታ ታማውንዳ ዝም ብለ ተንበርከ ከዝም ብለ መጨረስ አልችልም ሜረጋ ራታታታ ያረጋ ቁመት ይረዝም ይመስላል አየር ላይ ቆምክ ይመስላል ጣላቶች ትንሽ ይመስላል ዛሬ አምላኬ እንደዚህ አለ በአኖይንቲንግ ቅባት ምሙላቸው ልጆች አሉ ይብሉኝ ምናገረውን አውቃለሁ እኔ ገና እነሱ ማይክ ሲይዙ ሚያረጉ ገና የጸሎት ህብረት ሲሞሉ ቤቱን በክብር የሚሞሉ ቅባት የተሞሉ ልጆች አሉ እኔ ነኝ የሚጮክ ብሎ ሲያመን ይላል